266 ቃላቶች 25 ቁጥሮችና አንድ ምዕራፍ ያለው ሐዋርያው ጳውሎስ መልእክት መካከል በጣም አጭሩ የሆነው የፊሊሞን መልእክት ነው። ስለ ፍቅር፣ ስለ በጎነት፣ ስለ መልካምነት ሰምቼ ባንተ ምክንያት አምላኬን አመሰግነዋለሁኝ። በሮም እስር ቤት ጠንካራ በሆነ እስር ቤት ታስሯል። እጁ ላይ ሰንሰለት አለ፣ እግሩ ላይ እግር ብረት አለ። እነዛን ሁሉ ከሸሸሽ እያደረገ ውጭ ለሚዝናኑ እንደፈለጉ በነፃነት ለሚንቀሳቀሱ ሰዎች እንደዚህ ይላቸዋል፣ ደስ ይበላችሁ ይልና ደግሜ ላለው አብቼ ሳይሆን ከኢየሱስ የተነሳ ደስ ይበላችሁ ይላቸው። ይሄ ሰውዬ ሲያዩት ሰውነቱ ደቃቃ ነው፣ መልእክቱ ግን ጠንካራ ነው ይላሉ ሰው እንኳን አይደለም ፖለቲከኞች፣ ጳውሎስ የገባበት እስር ቤት መሬት ይንቀጠቀጣል፣ እስራቶች ይበጠሳሉ፣ ሰንሰለቶች ሁሉ ይወድቃሉ፣ ደጆች ይከፈታሉ። ሰውየው ግን ዘሎ አይወጣም። ምክንያቱም የሚዘምረው እሱ ሊያስከፍት ሳይሆን የሚገባው ልዑል ከፍልልኝ ስለሚገባው። አንድ ፍሪዳ የሚሰባው ሁሌ ሲበላ ነው። ልጁ ሰው ሀገር እሪያ የሚበላው ምግብን ተመኝቶ መብላት አቅቶታል። ውጪ ለማይበላው ልጁ እቤት የሚያበላው የሰባ ፍሪዳ አለው። አባትየው እቤት ውስጥ የሚወፍረው በግ ውጪ ለሚከሳው ልጁ ነው። እቤት ውስጥ የሚጠግበው በግ ውጪ ለሚርበው ልጁ ነው። በዚህኛውም ፋሲካ አይሸጠውም፣ በዛኛውም ዘመን መለወጫ አይሸጠውም። ዝም ብሎ ያበላዋል። የወጣ ልጁ ተመልሶ እንደሚመጣ እርግጠኛ ስለሆነ፣ ወጥቶ እንደማይቀር እርግጠኛ ስለሆነ ወፍረዋል። ይታረድ ሲሉት አይታረድም ይላል። እዚህ ይወፍራል፣ እዛ ይከሳበታል። ውጪ ለሚከሳው ልጄ፣ ውጪ ለሚርበው ልጄ ይብላ ይላል። ሲመጣ መናኛውን ሳይሆን አንደኛውን አረደለት። ከአገር ስትመጣ እንደመጣው ስትመለስ እንደዛ በፍጹም አይሆንም። ማን አንተ? እየታሰርክ እየተፈታ የምትታወቅ ማንም ለጓደኝነት የማይፈልግ ኢየሱስ ግን ከተማ መጠሪያ ፉጨት ያደርግሃል። ጩና በደም ፓርካም ይባል። እኔ ወንጌል ሰብኬ ስታሰር አንተ ጋር ፓሪያ ሆኖ ያገለግል የነበረ አናሲሞስ ደግሞ ወንጀል ታስሮ ተገናኘን ይለው። አሁንም ጽፍልህ ወዳጄ ፊሊሞና ሆይ አስቀድሞ ስላልጠቀም አሁን ግን ይለዋል፣ በስራቴ ስለወለድኩ ስለ ልጄ ስለ አናሲሞስ እጽፍልሃለሁ ይለዋል። በእያንዳንዱ ጉዳይ ምን እንደሚጠቀሙ የሚያሰሉ ሰዎች አሉ። ከቤተ መቅደስ እስከ ቤተ መንግስት በአሁን ሰዓት ሰው ሁሉ ምን እንደሚጠቀም እንጂ ምን እንደሚጠቅም አያሰላም። ወንጌል የሚያደርጋችሁ ተጠቃሚ ሰው ሳይሆን ጠቃሚ ሰው። አንድ ሰው ትላንት አልተለወጥም ማለት መቼም አይለወጥም ማለት አለ። ትላንት አጥፊ ነው ማለት ዛሬም ሁሌም አጥፊ ሆኖ ይቀጥላል ማለት አለ። ይሄ ነገር በወሬ ደረጃ መለወጡ የማይወራው የአናሲሞስ የወንጀል ደረጃ ከፍተኛ ስለሆነ ነው። ከፍተኛ መልእክት ይጻፉ ወንድሞች እንዲታሰሩበት የያዘውን ደብዳቤ አሽቀንጥሮ ጥሎ እኮ ነው ጳውሎስ ኢየሱስን ምን ላርጋለው፣ ከልጅነቴ እስከ እውቀቴ እናቴ ምን እንደምትጠቅመኝ ምን እንዳልጠቀመችኝ ብቻ ሳሰላ ነው የኖርኩት። ምን እንደምጠቅማት አስቤ አላውቅም። ሀገሬን፣ ቤተ ክርስቲያንን፣ የቤተ ክርስቲያን መሪዎችና አገልጋዮች በጠቅላላ ምን እንዳልጠቀሙኝ ነው ማሰላው። ምን እንደጠቀምኳቸው ሳይሆን ማሰላው። ልክ ነው፣ አጥፊ ነው፣ ልክ ነው፣ በድሎሻል፣ ልክ ነው። ምን እንደሚጠቀም ብቻ አስልቷል። ምን ልክ ነው። ሁሌ ንግግሩ ያናድዳል። ከደጅ ሲመጣ ነገር ይለዋል። ሁሌ ጠብ ነው እሱ ካለ ጦርነት ነው እሱ ካለ ጥፋት ነው። ልክ ነው፣ አንገትሽን ደፍተሻል፣ ልክ ነው፣ አፍራል፣ በስሜ እንዳይጠራ ልጅ አይደለም ብሏል፣ ልክ ነው። አሁን ግን አስቀድሞ ያልጠቀመ ያ አክሳሪ ነው በደለኛ ነው ያልከው ያ ልጅ ተለወጠ ቢባል ማን ያምናል? የቤት እቃውን እያወጣ የሚሸጠው የሚቅመው ልጅ እንዳይመስል፣ አሁን ያ ዞር ካለ ብድግ የሚያደርገው አይነት ልጅ እንዳይመስል። በቤተ ክርስቲያን መሪዎች ዘንድ አሳፍሮሃል፣ ልክ ነው። አክስሮሃል፣ ልክ ነው። ገንዘብህን ጨርሰዋል፣ ጤና በሽተኛ አድርገዋል፣ ቀን አሰኝተዋል፣ የአልጋ ቁራኛ አድርገዋል። ያ ትላንት ያልጠቀመ አሁን ግን እኔንም አንተንም የሚጠቅም ሆኖ ተለውጠዋል ይለዋል። ዳዊት የወረወረው ድንጋይ በቦዲ ማስ ሬሾ ቢሰላ ጎልያድን አይጥለውም። እንደው ሰበብ የሚሆን ነገር ዝም ብለን ካዞርን እንጂ እንኳን ይሄ ትምህርት አይደለም ሌላም ትምህርት ቢወረወርባት አትወድቅም። አንተ እጅ አሰጥም፣ አንተ መድኃኒዓለም ካልነካ በስተቀር ማን ይነካሃል? አንተ እንደው ለሰበብ ነው ዝም ብለህ አድርገ የምትወረውረው። ለዋጩስ መንፈስ ቅዱስ አረ እኔ ተከታታይ ትምህርት ተምሬ አይደለም የተለወጥኩት፣ ግን ሰበብ ልሁንና የሆነን ሰው ለልቡ አጫውተው ብዬ ለልቡ እኔ ከማወራቸው በላይ አንተ አውራቸው፣ አጫውታቸው፣ ንገራቸው። ሌላ ወጣት ይሁና ቀና ቀና ይበሉ፣ መርዝ አይጠጡ፣ በረኪና አይጠጡ፣ አይታነቁ፣ አይሙቱ፣ አይሰደዱ፣ ብቻ ግን አንተ አውራቸው። ሆነ ልታጫውተው የምትፈልገውን ሰው አጫውተው ብዬ ነው የጠራኋችሁ። እናንተ አገር ተስፋ የቆረጠባችሁ ዘመድ ሁሉ ፊታችሁ ማየት ያስጠላው
ምንም ማጠቅሙም የተባላችሁ እዚህ ግቡ አትማትባሉ ለጉርብትና እንኳን ማትፈልጉ ያልሰለቻችሁ ወዳጅ አላችሁ በእናንተ ያልሰለቸ ወዳጅ አላችሁ ከዚህ በኋላ በቀረው ገጻችሁ ላይ ከተማን የመጥራት የሚችል ብቃት እንዳላችሁ የሚያምን አምላክ አላችሁ ዮናታን የእነንትና የምታቃቸው ማኖፍ ጋዶች ዚያር ብቻ ከመሰለ ተሳስተዋል ተውት እኛ ምናወራው መክሰስ ነው ራት ያለው እናንተ ጋር ነው ኪዳን ያላችሁ በትንቢት የተወለዳችሁ መልእክት ይዛችሁ ተወለዳችሁ ከልጅነት ጀምሮ ቃል ይወጣባችሁ አሁን ስትፈለጉ ቸርች ሌላችሁ ውድማ ተዱ ማክሰኞ ማተዱ መቼም ማተዱ ክርስቲና ያስጠላችሁ ጴንጤ ስታዩ ምትናደዱ እናንተ ላይ ግን መለኮታዊ ፕሮግራም አለባችሁ